ለምን ይሙት ድሃ? ከዚያ ሞቅ ካለው የዘጠኝ ወር ቤቱ ገና ብቅ እንዳለ ሳይወድቅ ትብቱ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ስቅጥጥ ዝግንና አይልም ድሃ የሞተለት የእጁና የእግሩን ጣት ውዣሌ ወድሶት በጢስ ተጠናፍሶ ማየቱ ተስኖት አሁን ምን ይባላል በቁመናው አልቆ በድጋሚ ሲሞት። ስለ ራሴ ሕይወትና ግጥም ለማቅረብ እየተዘጋጀው ባለውበት ጊዜ ከኢትዮጵያ ማኅበረሰብ ዊኒፔግ ካናዳ አንድ ወጣት መገናኘት እንችል እንደሁ ጠየቀኝ። አንተ ላይ ደግሞ በጣም የተጫነ ነው። እንዴት ነህ ግን? ደህና ነኝ። ሰላም ነው? አለሁልህ። እሺ፣ ዛሬ እኮ ግር ጥሎኝ የመጣሁት እኮ አዲሱን ግጥምህን ስሰማው ቆይቼ የድሮዎቹንም እንዲሁ ስሰማ በጣም በጣም ሁሉም ነገር ከሀገር ጋር በተለይ ደግሞ ለምን ድሃ ይሙት የሚለውን ደግሞ ስሰማው ደግሞ በጣም ነክቶኝና ይህንን ለመጻፍ ከዚህ በፊትም የጻፍካቸውን ምን አነሳስቶ እና እውነተኛም እንደሆኑ ከአንተ ከቃለ መስማት ስለምፈልግ ዛሬ ይህንን ልጠይቀን የመጣሁት። ብርሃኑ፣ በጣም በጣም ነው ደስ የሚለኝ አሁን የጠየከኝ ጥያቄ ካዳመጥካቸው ስነ ግጥሞቼና በየጊዜው ከምታገኘኝ ሁኔታ ተነስቶ ይመስለኛል። ጥያቄ እድገቴን ነው። ከልጅነት ጀምሮ ወጣትነት፣ ከዛም አሁን ያለንበትን እድሜ ነው። የኔም ብቻ አይደለም፣ በሚሊዮናት የምንቆጠር የዛን ጊዜ ህፃናት፣ ከዛም በኋላ የወጣትነት ዘመን እና አሁን ያለንበትን እድሜ ነው። እስቲ እንግዲህ ይበልጥ እንዳወጋህና እንዳካፈልህ ታሪኬን ለቂም መቋጠሪያ ሳይሆን ይበልጥ ወደ ተሻለ መንገድ ልንጓዝበት የምንችለውን እውነተኛ ታሪኩን ካለፈው ተምረን ወዴት መሄድ እንዳለብን ብትር እንድትረዳኝም ጭምር ነው። እስቲ አዳምጤን ቁጭ በልና። ስለ እኔና ሚሊዮናት ከመናገሬ በፊት ስለ ኢትዮጵያ ህይወት ልናገር። ኢትዮጵያ 85 ሚሊዮን ህዝቦች የያዘች፣ ከ75 ቋንቋዎች በላይ የሚነገሩባት ኢትዮጵያ የብዙ ጥንታዊ ስልጣኔ ባለቤት፣ የቡና ተክል ምንጭ፣ ለቅኝ ገዢዎች የውስጥ እግር ሳትና በጭራሽ አልተገዛች አገር ናት። ወደ ሃያኛው ክፍለ ዘመን እንመለስና ራስ ተፈሪ ወይንም ኃይለ ሥላሴ ንጉሥነቱን እንደ ተረከቡ እንደ ማንኛውም ገዢ ሥልጣናቸውን የሚቀናቀኑ ብቅ ብቅ ብለው ነበር። ዋነኛው ችግር ሆኖ የነበረው ግን የፋሽስት ጣሊያን እንደ አውሮፓውያን አቆጣጠሩ በ1930ዎቹ ቅኝ ግዛት ለማድረግ ኢትዮጵያን ያደረገው ወረራ ነበር። Italy stood poised to invade Ethiopia under the leadership of a would-be Caesar, Benito Mussolini. Faced with the threat of league boycott, Mussolini nonetheless massed his legions and without even a declaration of war, rolled across the Ethiopian frontier into the mountain fastnesses of Haile Selassie's kingdom. The most highly mobilized war machine of the day was on the move. በዚህ ወረራ ጊዜ ኃይለ ሥላሴ ወደ እንግሊዝ አገር ተሰደው ከአምስት ዓመት ቆይታ በኋላ እንደ አውሮፓውያን አቆጣጠር በ1941 ከስደት ተመልሰው በንጉሥነት ለተቀሩት ከሦስት አስርተ ዓመታት በላይ ገዙ። በዚህ ጊዜ ነበር የእኔ ትውልድ ያደገው። ለጥቂቶቹና ለኃይለ ሥላሴ ቤተሰብ፣ ለባለሥልጣናቱ የተስፋ ምልክት፣ ራሳቸውንም የይሁድ አንበሳ ብለው በመጥራታቸው በራስ ተፈሪያን በኩል እንደ መሳያት አይተው ነበር። ለእኔና ለሚሊዮናት ደግሞ የረሃብና የደህንነት ምንጭ ነበሩ።
እንደ አውሮፓውያን አቆጣጠር 60ዎቹ ውስጥ እድገት በጀመርኩበት ጊዜ አዲስ አበባ ሚሊዮን አካባቢ የሚደርስ ህዝብ ይኖርባት ነበር። ከተማውም ያጼ ኃይለ ሥላሴ ቤተሰቦችና መኳንን ተከፋፍሏት በመቆጣጠር አንጡር ሀብታቸው ነበረች። ሁሉም ነገር የነሱ ሆኖ ኑሯቸው የተቀማጠለ ነበር። 95% የሆነው ዜጋ ነዋሪ በድህነት ይኖር ነበር፣ የኔንም ቤተሰቦች ጭምር። አዎ፣ እንደ ልጅነት ያስታውሳለሁ። በዛን ጊዜ ከቦታ ቦታ ከቤት ቤት መቀየር ግዴታ ነበረብን። ገንዘቡ ተገኝቶ ቤት ክራይ መክፈል አልተቻለም። አንዳንድ የቤት ባለቤቶች ምንም ርኅራኄ የላቸውም። ገንዘቡ ይመጣው ከድሃዎች ከአነስተኛ ሰዎች መሆኑ የሚረዱት ምንም አቅም የላቸውም፣ አዘኔታ ያላቸውም። በዛም የተነሳ ከአንድ ቤት ወደ አንድ ቤት ስንሻገር የነበረን ዕቃ ከአንዱ ቤት ለቀን በምንወጣበት ጊዜ እየተያዘ ባዶ እጃችን እንድንወጣ እየተገደድን ነው ያለፍ ነው። አንዳንድ የቤት አከራዮች ከነ መብራቱ ያከራዩና በፈለጉ ሰዓት ያጠፉታል። ያኔም በኩዝር ራስ ጭስ ማጥናት ስለነበረብን የብዙ ሕፃናቶች አይን የታመመ ነው። ያን አይነት ነበር በሚሊዮን የሚቆጠሩ ኢትዮጵያውያኖች በድህነት እየማቀቁ ይኖሩ የነበረው። ግጥም የጀመርኩት ልጅ ሆኜ ነው፣ ግን ብዙዎቹን ሰብስቤ አላስኳቸው። ዋናው ግጥም እንድገጥም የሚያደረገኝ ስርዓቱ ነው። በህብረተሰባችን ላይ የሚፈጸመው በደል፣ ጭካኔ፣ ግፍ፣ እነዚህ የማያቸው ነገሮችን የምገልጽበት አንደኛው የትግል መሳሪያ ሆኖ ያገኘሁት ግጥም ነው። ህይወትን ለመምራት ብለን የተለያየ ነገሮች ያገኘነውን እየሸጥን መግፋት ጀመርን። ከነዛ መካከልም ቅጠል ሰብስቦ መሸጥ ነበር። አንድ ቀን እናቴ የሰባት ወር እርጉዝ በነበረችበት ጊዜ ቅጠል ለመልቀም እንደሄድን ሳናስበው የመኳንንቶች አጥር አጠገብ ተጠጋን። የቤቷ ባለቤት ከርቀት አይተውን ኖሮ እንዴት ብለሽ ነው ብሎ በጣም ጮኸው፣ ለምንድን ነው ለመሆኑ አጠዱ ጥግ ተጠግተሽ የምትጠርጊው? ለምንድን ነው የምትለቅሙት? ብሎ ጩኸታቸውን አቀለጡት። እናቴ የኔም ቤት አጥሩን አልተጠጋንም አልነካንም፣ ከአጥሩ ውጭ ያለውን ነው መልቀም የጀመር ነው ብላ ስትመልስ የቤቷ ባለቤት እየተንደረደሩ እንዴት እንደዚህ ትመልሽልኛለሽ? ብለው ሴትዮዋ እንደተደረደሩ መጥተው አልቆምም፣ በጥፊ እናቴን አላሷት። ምን ማደርገው ነገር ግራ ገባኝ። ምን እንደማደርግም አላወቅኩም። ብቻ ወዲያ ወዲህ ብዬ አቅሜ ፈቀደውን ያህል አንድ ትልቅ ድንጋይ አንስቼ እግራቸው ላይ ለቀቅኩባቸው። ያኔውኑ ጮኸው እግሬን ሰበረኝ ሰበረኝ ብሎ ሲጮሁ እኔና እናቴ ሩጫችንን አቅጥን ነው ወደ ቤታችን ሄድን። አንድ ሰዓት አልሞላም፣ ከአራተኛ ፖሊስ ጣቢያ ሁለት ፖሊሶች መጥተው አንጠልጥሎን ወደ እስር ቤት ሄድን። ታውቃለህ፣ አላወቅንም ነበር። ለካስ የሴትዮዋ የልጅ ባል ከፍተኛ ባለሥልጣን በመሆኑ ለ72 ሰዓት ማለትም ለ3 ቀን በዛ ዕድሜ እኔና እናቴ እስር ቤት እንድንሆን ተደረገ። ሕይወት እንደዛ ተቀጠለ። የ12 ዓመት ልጅ በነበርኩበት ጊዜ እኔና ሚሊዮናት ሕይወታችን ተመሳሳይ በመሆኑ በተለያየ ቦታዎች ላይ ገብተን መስራትና ቤተሰቦቻችን መርዳት፣ ራሳችንን መርዳት ግዴታ ነበር። በዚያም ምክንያት ነው ሴራሚካል ሸክላ ፋብሪካ መድኃኔዓለም ትምህርት ቤት አጠገብ የነበረው። የ12 ዓመት ልጅ በነበርኩበት ጊዜ ሄጄ ከሰዓት ውስጥ ሸክላ እንዳወጣ መገደድ የጀመርኩት ኑሮ ሆነና፣ ያንን ስሰራው ወደ ትምህርት ቤት በሚሄድበት ሰዓት ላይ በጣም ችግር ነበር። በሰዓት የተቃጠለ የልጅነትን እጅ አንጠልጥሎ እስክሪብቶ መጨበጥ አልተቻለም ነበር። ሕይወት ባለበት እንደረገጠ 13 ዓመት ሆነኝ። አስታውሳለሁ የዛን ጊዜ እናቴ 9 ወር እርጉዝ ነበረች። አንድ ቀን ጠዋት ልጄ እባክህ ቶሎ በልና ጋዜጣ አንሽጠ ተመለስልኝ፣ ምናልባትም ዛሬ ሳልወልድ አልቀርም ያመኛል ብላ ነገረችኝ። እኔም ጋዜጣዬን ሽጬ ተመለስኩ። ተመልሼ እንደመጣሁም በጀርባዋ ተጋድማ ብቻዋን ታምጣለች።
ምን እንደሆነ ይጠየቅኳት። እሷም ቶሎ ብላ እባክህን ሂድና ዘመድ ጥራልኝ አለችኝ። እኔም 1 ኪሎ ሜትር ተኩል ይሆናል አሚና የሚባሉ ዘመዳችንን ለመጥራት ሄጄ በር ሄድኩ። ተመልሼ ስመጣ እናቴ አሁን ፍሙ አጣድፏት አፋፍሟታል። የተጠበቁት ዘመድ ቶሎ አልመጡም። የእናቴ ጭንቀቷ በዛ። ያኔ ሆኖ እባክህ ልጄ ሁለት ጉልበቴን ያዘኝ አለችኝ። እኔም ሁለት ጉልበቶቿን ተጭኝ ያስኳት። አመጣ ወለደች እያየኋት ሴቷን ልጅ። ከስድስት ወር በኋላ ልጅቷ ሞተች። በዛን ያየሁት ሁኔታ እስካሁን ይዘገንነኛል። አመመኝ። ቢያንስ ለወር ያህል ተኛው። ምግቦች አስጠሉኝ። ሽታዎች ሁሉ ተቀየሩብኝ። ላዩ ልጋለጥበትም አይሆንብ ገባው ጊዜ ነበረ። ግና ምን ያደርጋል ስራቱ ያመጣው ጣጣ ሆነና ተጋፈጥኩት። ህይወት እንደዛው ቀጠለ። በዚህ ወቅት ነው አንድ ስራቱ የተቀማቸው ራሳችን ዘመድ ግራዝማች አባቴን መተው ከልጆቹ አንዱን ለማስተማር ፈቃደኛ መሆኑን የነገሩት። አባቴም ለትምህርት ፍላጎት ስለነበረው ታላቅ ወንድሜን እንዲህ ሰጣቸው። እሳቸውን በመትኩ ጠመንጃ አስረክቦት መጡ። ግን ከወሰዱት በኋላ ትምህርት ቤት አላስቀመጡትም። ከብት እንዲጠብቅ ቋንጃውን ቆርጠው በባርነት ነበር የተጠቀሙበት። ከአምስት ዓመታት በኋላ ተመልሶ ሲመጣ እያነከሰ ነው የመጣው። ሰውነቱ ተበላሽቷል። እኔና አባቴን ጠፍቶ ነው ከነሱ የመጣው። ያ ስርዓት ወገን በወገኑ የሚጨክንበት። ይህ ህይወትና ታሪክ የሚሊዮን ኢትዮጵያውያን ህይወት በመሆኑ ነበር የተቃዋሚው ኃይል እያደገ እየገፋ የመጣው። ከዚያም በዚህ አይነት ስርዓት ተምሬና አድጌ የመጀመሪያ ስራዬን በሞጆ የናይለን ጨርቃ ጨርቅ ፋብሪካ ጀመርኩ። በዚህ አጋጣሚ ነው በአንድ ወቅት የስራችንን ውጤት ለማሳየት ኤግዚቢሽን በተዘጋጀበት ቦታ ላይ ኃይለ ሥላሴ መጥተው የነበሩት። በዛ ወቅት ፊታቸውን አየሁት፣ ዘገነነኝ። የውስጥ ስሜቴን፣ ያደግንበትን ብሶት፣ የህብረተሰባችን ሁኔታ ፍርጥርጥ አድርጌ በነግራቸው ደስ ባለኝ ነበር። ግን በሚቀጥለው ቀን እንደማልኖር ስላወቅኩ ለመናገር አቅሙም ጉልበቱም አልነበረኝም። እንግዲህ በዚህ ሁኔታ እንዳለ እኔ ሜቴክስታይል ካምፓኒው የጨርቃጨርቁ ከገባ በኋላ ሰራተኞችን የሚጠይቁት ጥያቄ በሁለት በኩል ውስጥ ችግር ውስጥ መውደቅ ጀመረ። የውጭ ዜጎች የበለጠ በሀገራችን ውስጥ ያሉት ሚኒስትሮች፣ የካምፓኒው ሼርሆልደሮች የሚፈጽሙት ግፍና ጭካኔያቸው በጣም የከፋ ነበር። በዚህ መሰረት ነው የኢትዮጵያ ሰራተኞች ማህበር ሲኤልዩ ትግሉን እንዲገፋበት የተገደደው። ይበልጥ እየተጠናከረ የመጣው፣ ይበልጥ እየተንቀሳቀሰ የሄደው። የተማሪዎች እንቅስቃሴ እየጋለ ከዳር እስከ ዳር ተቃውሞች ብቅ ማለት በጀመሩበት ወቅት ነበረ። የዛን የህዝቡን ጥያቄ ለመመለስ በተለይም የኩል ስራ፣ የኩል ክፍያ፣ የሰራተኛ መበደል፣ ሌላው የህብረተሰባችንን ጭቆናን በሚመለከት እንደ አንድ የፖለቲካ ድርጅት፣ ሀገር አቀፍ የሆነ የፖለቲካ ድርጅት ፕሮግራም ያወጣ ድርጅት ኢህአፓ ተፈጠረ። ኢህአፓም ከተማሪዎች፣ ከአስተማሪዎች፣ ከፋብሪካ ሰራተኞች፣ ከገበሬዎች፣ በአጠቃላይ ከህብረተሰባችን ከፍተኛ ድጋፍ አግኝቶ ከፍተኛ ትብብር ስለነበረው ትግሉን ይበልጥ አጠናክሮ እያስተባበረ ቀጠለ። ከዛም ይህ ትግል እየተፋፋመ መጥቶ የወታደሩን ግፊት ተጨምሮበት የሰራተኛው 4 ቀን የሥራ መቆም አድማ የህብረተሰባችን አመጽ ከመጠን በላይ በመግፋቱ ኃይለ ሥላሴን አገጨና ጣለው። በሀገሪቷ ውስጥ በጣም ደስታ ሰፈነ። ሁላችንን ደስ አለን። በእርግጥ ጥቂት አባቶችና እናቶች፣ የቆዩ ሰዎች የኃይለ ሥላሴን መውደቅ አልደገፉትም ነበር። ያ ደስታ በመላው ህብረተሰባችን መካከል ላይ ግን ይታይ ነበር። ግን ያ ደስታ ጥቂት ጊዜ አልቆየም።
አገሪቷ በወታደሮች ስር ወደቀች። ኢትዮጵያ በወታደሮች ኮሚቴ ደርግ በሚባለው እጅ ወደቀች። በየቦታው ታንክ መሳሪያ ደገኑ ብቻ ሆኑ። ደርግ ፍጥጥ ብሎ ሌሎች ሲቪሎችን ማሳተፍ ወይንም የሌላ የፖለቲካ ድርጅቶችን መቀበል ፍቃደኛ ሳይሆን ተገኘ። የደርግ ደጋፊ ካልሆነ በስተቀር ነገር ግን በራሱ ወደርግ መካከል ደግሞ የስልጣን ሽኩቻ ተጀመረ። በዚህ መሰረት ያረጁትን ጅቦች የጎረምበሱ ጅቦች እየበሏቸው በመጨረሻ ላይ ወጣቱ ጅም መንግስቱ ኃይለ ማርያም ስልጣን ላይ ብቻውን ጉባል። ደርግ ስልጣኑ ላይ ለመቀዘል አለማይ ሆኖ መቀመጥ ፈለገ። መንግስቱ ኃይለ ማርያም እና ጓደኞቹ ቦታውን መልቀቅ አልፈለጉ። የኃይለ ስላሴን ስርዓት የጣለው አካል እንቅስቃሴ የዛን አይነት ስርዓት አልጠበቀም። ስለዚህም መንግስቱ ኃይለ ማርያም እና ደርግን በአጠቃላይ ለመጣል ትግል ተጀመረ። በዛ ወቅት ነው ደርግ በሀገሪቷ በሙሉ እየዞረ የሰራተኛ ማህበር ተወካዮችን በሃፓ ባልነት የተጠረጠሩ እንቅስቃሴዎች ሳተፋሉ ያላቸውን ማፈን ማሰርና ማሳደድ የጀመረው። ፋሽስቶች የሃፓ ባላት ብለው የተጠረጠሩአቸውን ልጆች ገለው ጉድጓድ ከመጨመራቸው በፊት ገለጣ ሲያደርጉ ከፊል ለፊት ያሉት በሙሉ ባንድ ቀን ማታ በእነዚህ ጨካኞች ፊል ለፊት በቆሙት ተረሸኑ። ፋሽስቶች ገለው በየመንገዱ የጣሏቸው። ይህ ወቅት ነበረ ቀይ ሽብር በሚባል የሚታወቀው። እንደ አውሮፓን አቆጣጠር በ1976 ዓመተ ምህረት ነበር እኔም በቀጥታ ቤቴ ድረስ መጥተው ለአምስት ደቂቃ ብሎ ከአምስት ዓመት በላይ በስራ ዓለም ውስጥ እንድቀመጥ የተደረግኩት። በዛ እስር ቤት ውስጥ የዛን ጊዜ የነበሩ ልጆች፣ ተማሪዎች፣ አስተማሪዎች፣ የፋብሪካ ሰራተኞች፣ አራሽ ገበሬዎች፣ በጣም ኢትዮጵያ ልታገኛቸው ማትችል ብርቅ ድንቅ የሆኑ ልጆች ነበሩ። ካዳ በየዕለቱ መገረፍ፣ ጣት መሰበር፣ መቆረጥ፣ መጨፍጨፍ የተለመደ ነበር። አዎ እንደዚህ አይነት ብረት የለውም ግን ጥበቱ ይህንን ይመስላል። አዎ ያኔ 1968 1969 እና 70 ገደማ ላይ ማዕከላዊ በጣም የተጨናነቀበት ሰዓት ነበር። ብዙ ሰዎች ታስረው እኔም ነበርኩበት። በዛ ወቅት በአራት በሞላ ባልሞላ ክፍል ውስጥ የመጨረሻው 20 ከፍተኛው ደግሞ እስከ 72 ሰዎች ይታሰሩ ነበር። ያ እስር ቤት በነሻምበል ታከለ፣ በነሻምበል ብርሃኑ፣ በመቶ አለቃ ተሾመ አማካይነት እና አስር አለቃ ወርቁ ሳይቀሩ እየገረፉ የሚያድኑበት የሃፓ አባላቶች ተብሎ የተጠረጠሩት የሚረሸኑበት ወቅት ነበር። 11 ቁጥር እያለ ያኔ ውብሸት ሰይፉ፣ ውብሸት ረታ፣ አለማይ ጋሹ፣ ኑር ሁሴን ፀሐዬ እና ገበየው ሌሎቹም ከዛ ቤት ውስጥ ወጥተው ነው በሚቀጥለው ቀን ማዕከላዊ ከወደ ከርቸሌ ዓለም በቃኝ ነው የተገደሉት። እና ማዕከላዊ የብዙ ወጣቶች፣ የብዙ ላባደሮች፣ የብዙ አርሶ አደሮች ህይወት የበላች ቦታ ናት። በነዛ መርማሪዎች ቤቱ ደም የሸተተው ደም የነበረበት ፊትም የነበረ አሁንም ያለ ሰዎች የሚሰቃዩበት ቤት ነው። አዎ ማዕከላዊ በዛ የእስር ጊዜ ማዕከላዊ ውስጥ በነበርኩበት ጊዜ ቁጥር 11 ላይ ነበር የነበርኩት እና ወደ ሽንት ቤት እንድንሄድ በተፈቀደበት ሰዓት ላይ 7 ቁጥር ውስጥ ወንድሜ ነበረ። እንደ አጋጣሚ ተገናኘን። መሄድ አይችልም፣ በቂጡ ይንፋቀቃል። አናቱ አካባቢ ላይ አቃጥለው ስለነበረ ገምቷል፣ ቆስሏል። የእግሮቹ ጣት የሉም። አየሁት፣ አየኝ፣ ባይኑ ምልክት ይሰጠኛል። እንዲህ ነው የፈለገው ቆሜ እንዳላነጋግረው። ወታደሮቹ ለደቂቃ ረፍት አይሰጡም። ግባ፣ ውጣ፣ የተለመደ ነው። እኔም እያየሁት የእሱንም ጥቅሻ ተመልክቼ ትቼው ወደ ሽንት ቤቱ ገባሁ። ያኔ ነው ለመጨረሻ ጊዜ አየሁት። ተገደለ።
ከብዙ ቆይታ በኋላ እኔና ሌሎች ወደ ከርቸሌ ተወሰድን። ከርቸሌ በቆየሁበት ጊዜ በተለይ ከአንድ አመት በኋላ ይመስለኛል ለድጋሚ ምርመራ ደርግ ጽፈት ቤት ከሌላ ጓደኛዬ ጋር ተጠርተን ሄድን። እዛ በምንሄድበት ወቅት አንድ ነገር አጋጠመኝ። አንድ ቀን ማታ ወታደሮች ይተራመሳሉ። ለካስ አንዲት ወጣት የትግል ጓዶቿን አሳልፋ ላለመስጠት ሚስጥር ላለማውጣት ሚስጥር ላለማካፈል በሆዱ አምቃ መገረፉን መሰቀያቱን ሁሉን ነገር ተሸከማ የሽንት ቤት ሰዓቷ አይስደርስ ወደ ሽንት ቤት ሄዳለች። የሚፈልጉትን ነገር አላገኙም። ሰዓቱ እየጨመረ ሲመጣ በር ቢያንኳኩ ቢፈልጉ ልጅቱ አልተገኘችም። የዛን ሰዓት ግቢው ተናወጠ። ካጥሩ ውጭ አሰሳ ተጀመረ። በመሃል ሽንት ቤት ተፈቅዶ ሌላው አካል ከወንዶች ክፍል ተነስቶ ሲሄድ የሽንት ቤቱ ሁለት በሁለት መቀመጫው ቀዳዳ ውስጥ ጋቢ ይታያል። ያቺ ወጣት አሳልፋ ላለመስጠት ብላ ራሷን ሽንት ቤት ጨምራ ኖሮ ህይወቷን ከፍላለች። ያኔ ነው ደርግ ያወቀው። በወቅቱ የነበሩ የሃፓ ባለ በቆራጥነት እንዲፋለሙት እንደሚችሉ አሳልፈው ሊሰጡ እንደማይችሉ የተረዳው። ምን አይነት መስዋዕትነት! ክራር የተማርኩት በዛ በክፉ ጊዜ ነው። ማለትም ቀይ ሽብር እየተካሄደ በነበረበት ጊዜ ነው። በተለይም ከርቸሌ ዓለም በቃኝ ውስጥ 17 ቁጥር ውስጥ ነው። ያኔ መንቀሳቀስም ስለሌለ በዛ ያለው እስረኛ የተለያየ ነገር ይማራል። እኔ እንዳጋጣሚ ሆኖ አንድ ገበሬ ንቅሴ ንግር የሚባል ገበሬ ተይዞ መጥቶ ምግብ ይዞ ያመጣበትን ቆዳ ስልቻ እሱን ምንም ስለማይጠቀምበት አለፋንና ምግብ በመጣለን ሳህን ወጥረን ዝም ብዬ ክራር ሰራው እና ያን ያልችልም ነበር። እና ከጊዜ በኋላ ከብዙ ጥረት በኋላ ራሴን ለራሴ መግለጽ የሚያስችለኝን ያህል ክራር ተምሬበታለሁ። ይሄ ክራር ጓደኛ ነው እስር ቤት ውስጥ። ታዲያ ክራር ሲጀምር እስር ቤት ውስጥ ነን ምንም ስለማላቅ ስመታው አደርግባቸው ስለነበረ በጣም ሲሰለቻቸው እስረኛው አቶ ድሪው ዳዳ እባክህ አቁምልን በሰላም እንታሰርበት ብለው ያስቆሙኝ ነበር። እና ይገርመኝ ነበር። ከዛ በኋላ ግን እየቆየ ስመጣ በደንብ መጫወት ሲጀምር ይጠይቁኛል እንድጫወት። ስራ ዘመናችን ብዙ አካሎች ፈርሰዋል። በተለያየ መልኩ ብዙ የሃፓ አባላቶች እና የኢትዮጵያ ህዝብ ሌሎችም ደርግን የሚቃወሙ ተጎድቷል። አካል ጉዳት ሲደርስ በግርፍ በተለያየ መልክ ነበር። በተለይም ከኔ ጋር በማያያዝ ለመግለጽ የምወደው ነገር ቢኖር አንዱ አካልን ከሚጎዱበት አንዱ በሐኪም ቤት ውስጥ በመርፌ ማበላሸት ነው። በአንድ ወቅት በቀኝ በኩል ያለው አካሌን ሲያቲክ ነርቭ የሚባለው ላይ መርፌ በትክክል በመውጋት ለብዙ ጊዜ በዊልቸርና እግሬ እንደታጠፈ እንዲቀር ተገድጃለሁ። በዚያም ምክንያት ጦራሎች ሆስፒታል ሄድን። ከነዚህ ሁሉ ካጋጠሙኝ የስር ጓደኞቼ መካከል በዛ ያሉት አካል ጉዳት የደረሰባቸው ናቸው። እስቲ ለምሳሌ አሁን መላኩንና ሌሎቹን ላቅርባቸው። መላኩ ተሰማ አብሮኝ የነበረ የስር ጓደኛዬ ነው። ደርግ ጽፈት ቤት ወሰዱኝ። ከዛ
ብዙም ፋታ አልሰጡኝም። ወደ ገርፉ ቦታ አስገቡኝ። እየደበደቡኝ ምን እያሉኝ እኔ ምንም ማቀው መጠብቀው እንትና ነገር አልነበረም። እንደውም የተቀበለኝ ሻለቃ ብርሃኑ የሚባል የምርመራ ክፍል ኃላፊ፣ የደርግ ምርመራ ክፍል ኃላፊ ነው። እሱ ነው በጥፊ መጥቶኝ ወደ ገርፍ አስገቡት አለ። ከዛ ጊዜ ጀምሮ ለሶስት ቀን ሙሉ መደዳውን ሲገርፉኝ ከረሙ። እና እዛ በኋላ 28 ቀን ሳልሞት አለም ሞቴን ሲያቁ እኔንም አባሪ ወደ ከርቸሌ ወሰዱን። ከርቸሌ ዋናው የአለም በቅ ማነው ዋናው እስር ቤት ነው አዲስ አበባ ውስጥ። እንትን የመኪና ጎማ የውስጥ ቱቦ ላይ ነው 6 ወር እስከ 7 ወር የተኛሁት። ሁለቱም ታፋይ ላይ ተጎድቼ ስለነበረ በጎኔ መተኛት አልችልም ነበረ። ጣቶቼ በሙሉ ረግፈዋል። በተለይ ግራ እግሬ ላይ ያሉ ጣቶች፣ ቀኝ እግሬ ላይ አንድ ተቆርጧል፣ አንድ ተሰብሯል። እጆቼም እንደዚሁ። ይህንን የኢትዮጵያ ሕዝብ በስርዓቱ ማወቅ አለበት የሚል እምነት አለኝ፣ ጽኑ እምነት አለኝ። በ19 ዓመቴ የነበረውን የደርግ ማለትም የፋሽዝም ስርዓት በመቃወም ከብዙ ጓዶች ጋር በመሆን ብዙ ትግል አካሄደናል። ያም ዲሞክራሲ በኢትዮጵያ ውስጥ መስፈን አለበት በሚል እኔም አንዱ ነበርኩኝ እና በመጀመሪያ ጓደኛዬን ነው ወስደው 8 ቁጥር ማለት በሆድ ተኝተ ሁለት እግርም ሁለት እጅህን እስኪነካ ድረስ ትታሰራለህ። ከዛ በኋላ ትልቅ ዱላ አይነት ነገር የስካውቶች የቦይ ስካውት ስታፍ ማለት ይቻላል፣ እሱን አግብተው አንስተው ጠረጴዛ ላይ በሁለት ጠረጴዛ መካከል እስክትሰቀል ድረስ ላንግህ በሙሉ እንትን የሳምባህ እንትን ስለሚል ለጊዜው ጊዜያዊ ሞትን ትሞታለህ። ምንም የምታውቀው ነገር የለም። ልክ ሲሰቅዱ ግን ያኔ ነው የምታውቀው። እና እንደዛ አደረጉን። ያው እሱንም ገረፉት፣ አባቱንም እንደዚሁ። ሶስተኛ ላይ ነው ሁለተኛ ላይ እኔ ነኝ የተገረፍኩት። በአጋጣሚ ግን እሱ ልክስ እየተመታ በዛ በስታፍ ሁለት ሚሊሻ ከዚህ ሁለት ሚሊሻ ከዚህ ሆኖ እግራችን እንደዚህ ነው እና ተራ በተራ ነበረ እንደንትን የሚወግጡን። የእሱ ግን በአጋጣሚ ፈነዳና ደማ። የእኔ ግን እንደዛ ሲመቱኝ ምንም ስላልደማ በከፍተኛ ደረጃ ምቱ ቀጠለ። እናም እምለው የነበረው ያኔ ትዝ ይለኛል፣ እባካችሁ ግደሉኝ፣ አትጫወቱብኝ፣ አንድ ጥይት ይበቃኛል፣ ጥይት ለእናንተ አናበላሽም፣ ስቃያችሁን ማየት ግን እንፈልጋለን በቁማችሁ የሚል እንትን ይሰማኝ ነበረ እንደ ሰማመን። እና የውስጥ ስጋው በወቅቱ ያሁን አልነበረም፣ የልጅነት ገላ ስለነበረ በኋላ ግን ስጋ እያበቀለ ሄደ። እና አሁንም ጣቶቼ አይንቀሳቀሱም፣ ጥፍሮቼ በሙሉ ወልቀው ነበር፣ በኋላ ግን በቀሉ። እንግዲህ የግራ እግሬ እንትን ነው፣ የቀኝ እግሬም እንደዚሁ። ያው ጣቶቼ አይንቀሳቀሱም፣ ያው አጥንት ከዚህ ወጥቷል። ሌላዋ የእስር ጓደኛችን በተለያየ ምክንያት ራሷን ሳታጋልጥ የምትናገረውን እስቲ ደግሞ እናዳምጣት። ከባለቤቴ ጋር ስንገባ የሶስት ዓመት ልጅ ትተን ነበረ ይሄድ ነው እና እሱን ይገሉታል እንትን ይሉታል እናደርጋል ባልሽን እንገላለን፣ እንዲህ ካላደረግሽ እንዲህ እናደርጋለን የሚሉ ስለነበረ እኔ በጣም ፍርሃቱና ምንትኑ ስለነበረኝ የሚያደርጉት በእኔ ላይ አሰቃቂ፣ አንድም የባለቤቴ እንትን ማለት ነበር የምፈልገው። እንዲያውም የሚያደርጉት ምን ነበረ? የካድሬ አባል ተብለው የሚመጡት ማታ ማታ የሚፈልጉትን ሴቶች ከዛ መርጠው ቤታቸው አሳድረው
ካስፈለጋቸውም እዛው ተገናኝተው ነበር የሚጫወቱባቸው። ምንም አይነት ርህራሄ የሌላቸው በጠጥተው ነው። አንደኛ ነገር ሲመጡ ራሳቸው ጠጥተው ነው የሚመጡት። ራሳቸው ጠጥተው የሚመጡበት ምክንያት ምንድን ነው? ያንን ነገር ጭካኔ የተሞላበት በስካር መንፈስ የሚያደርጉት ጭካኔ፣ በጣም ኃይለኛ የሆነ በደል የሚያደርጉት የሚፈልጉትን ሰው ለእኔንም በተለያየ የእንትን ፈጽመውብኛል። ከዛ ከእስር ቤት እንደነበረ ለሁለት ዓመት ያህል በአጋጣሚ በመስከረም ወር ላይ ተፈታን። ከተፈታን በኋላ ለእኛ አደገኛ ሆኖ ስላየ ነው፣ አገሪቷም ጥሩ ስላልነበረ የምንሸሽበትን መንገድ ነበረ የምናደርገው። አጋጣሚ ሆኖ ግን ባለቤቴም ያው በእንትን ልንኖር አልቻልንም። ምክንያቱም እምነት ልክ እኔ ወድጄ እንዳደረግኩት ወይንም ልክ በግዴለሽነት እንዳየሁት እስር ቤት ያው ማንም አንተም እንደምታውቀው ምን ያህል ከባድና አመዛዝንህ እንኳን የማትኖርበት ቦታ ነው። ምክንያቱም እነሱ ባሉ መንገድ ብቻ ነው መሄድ ያለብህ። አንተ የምትፈልገው ሳትሆን እነሱ የሚፈልጉት ነው። እሱን ደግሞ ባለቤቴ ሊረዳልኝ ባለመቻሉ በእኔና በባለቤቴ መካከል መተማመን ነው የጎደለው። እሱ ሄዶ ማለት ያው ሌላ አይቶ ያው አገባ። ካፕቴን ፋንታውን ካሳ በኃይለ ሥላሴና በደርግ ወቅት በፈንጂ እንጂነርነት ጠበብት በመሆን ይሰሩ የነበሩት በደርግ ጊዜ ያዩትን እንዲህ ይላሉ። እንግዲህ እኔ በዛን ጊዜ ወቅት ደርባ የሚባለው ቦታ ነበር ፈንጂዎቹን የሚቀመመው። መስሪያ ቤት ጋር ኬሚካሎቹን ለመውሰድ በመመጣበት መጣሁና አንድ ልጄ ቢኒያም ይባላል ከእሱ ጋር ወደ ደርባ ስንመለስ እንጦጦ መፈተሻው አካባቢ እንዳው ልዬ ልጅ ነገር ውሃ ያዘኝ ስላለ እንዲነፈስ መኪናውን አቁሜ አወጣው። እኔም እግር መንገዴም በዛው በልጅ አማካኝቶ ይበላል አንግቶ እንደተባለው እኔም ወደዛው ለማፈስ ወጣ ብዬ ደበቃደ ወዳለ ቦታ ስወጣ አንድ ጉድጓድ ውስጥ 43 የሀፓ ናቸው ተብለው ተረሽነዋል እና አእምሮ ውስጥ እስካሁን አለ። ሻሹ ትዝ ይለኛል፣ የሴት ሻሽ ኮንጎ ጫማ ትዝ ይለኛል። ዶሙ እንደ ጎርፍ እንትን ብሏል። ሁለት ጠባቂዎች ሬሳውን እስኪያነሱ ድረስ ነው መሰለኝ ተደብቆ እንትን ይላሉ፣ ይጠብቃሉ። ሀየው ዘገነነ። ላፈሰው የፈለግኩትን ውሃ ሳላፈሰው ቋጥሬ ይዤ እንትን ወደ መኪና ለመመስል ስል ኋላ ድሞት ፈር የያዙ ሁለት የቀበሌ እንትኖች ናቸው። ከአምስት ዓመት ምናምን ቆይታ በኋላ እኔና ጓደኞቼ ተፈታን። በጣም የሚገርመው ነገር በመፈታቱ አንድ ሰው በመፈታቱ ደስ ሊለው ይገባል፣ ግን ደስተኞች አልነበርንም። ምክንያቱም ከውስጥ ትተነው የምንመጣው ነገር አለ። ውስጥ አብሮ መካፈል መከራውን፣ አንዱ ሲገረፍ አንዱን ማስተዛዘን፣ አንዱ አንዱን መርዳት፣ የተለያዩ ነገሮች በውጭ የማናገኛቸው ከውስጥ ግን የመተዛዘንና የመተሳሰቡ ነገሮች አብሮ እዛ የሚቀሩ አሉ። ከዛ በላይ ደግሞ ትተናቸው የምንወጣ ለፍትህ ለርትዕ ሲሉ ሲታገሉ እስር ውስጥ እንዲህ የቀሩ ጓደኞቻችን አሉ፣ የትግል ጓደኞቻችን አሉ። እነሱን ትቶ መውጣቱ ራሱ ደስተኛ አያደርግም ነበር። ለዚህ ነው ስንፈታ የሚለቀሰው። ተፈቺውም እዛ እስረኛውም አብሮ እኩል ያለቅስ ነበር። አዎ ቤተሰቦቼ በመፈታቴ በጣም ደስ ብሏቸዋል። ነገር ግን ወደ ሥራ መመለስ አይቻልም። ደርግን ከሚደግፉ ድርጅቶች በስተቀረ በሌላ መልክ መንቀሳቀስ ክልክል ነበር። በዚህን አይነት ሁኔታ ለመቀጠል እንደማልችል መቆየትም እንደማልችል ህሊናዬን አሳመንኩት። አዎ በዛ ወቅት አንድ ያልጠቀስኩት ነገር ነበር። ትዳር ነበረኝ፣ ልጆች ነበሩኝ። በሁኔታዎቹ መበላሸት ምክንያት ትዳሩ ፈርሷል። ትግል መቀጠል አለበት። ፋሽስታዊ ደርግን መዋጋት ግድ ይላል የስርዓት ለውጥ ለማምጣት። ይህንን ለማድረግ ያለው አማራጭ መንገዶች መፈለግ ነው። ለዚያ ምቹ ሆኖ ያገኘሁት ደግሞ ወደ ሌላ ሀገር ተሻግሮ ትግሉን ከሚቀጥሉ ጋራ
አብሮ ተደባልጎ ትግርግሩን መቀጠል ነበር። አንድ ቀጥ አንተ ነስቼ ታናሽ ወንድሜን በግሪ አቋርጬ ወደ ሶማሊላንድ እንደምሄድ ነገርኩት። ሀዘኑን ይዞ ጭጭ አለ። ልጆቼ ከእናቴ ጋር ይኖሩ ስለነበረ አንድ ላይ ስለነበርን ልለያቸው ወሰንኩ። ሽታቸውን ይዤ መሄድ ፈለግኩ። ብያሸተትኳቸው። ላም ጥጃውን እንደምትልስ ብብታቸው አካላቸው አልቀረኝም። ላስ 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 አለኩት። ሕፃናቶች ስለነበሩ ለነሱ የክልክል ጨዋታ ነው። ለኔ ግን ድጋሚ ማንገናኝ ስለመሰለኝ ስንብት ነበረ። ከዛም ጉዜን ወደ ሶማሊያ ቀጠልኩ። እኔና አብሮኝ የነበረው የስር ጓደኛዬ ጌዶን ካሳ የውጫሌን በረሃ አቋርጠን እንደርስበታለን። እዚህኛው በኩል አንቺ እናት አገሬ ማማ የምልሽ ውብ ምድሪቱ እናት ኢትዮጵያ ጨካኝ አይቆምብሽ። የሶማሌ ተጎጫሌ እንደደረስን የድንበር ጠባቂው ቆሙ የሚል ማስጠንቀቂያ ሰጠን። እኛም ስደተኞች ኢትዮጵያውያኖች መሆናችንን ነግረን ዘበኛው እጃችንን ወደ ላይ እንድናነሳ ካደረገ በኋላ ፈትሾን አካባቢው ለሚመለከታቸው ባለስልጣናት አሳልፎ ሰጠን። ምርመራ ካደረጉ በኋላ እዛው ተጎጫሌ ያለው እስር ቤት ውስጥ እንድንገባ ተደረገ። ከአንድ 10 ቀን ቆይታ በኋላ በጭነት መኪና ተጭነን ቀጥታ ወደ ሀርጌሳ ተላከን። ሀርጌሳም እንደደረስን ወደ እስር ቤት ተልከን ምርመራ ቀጠለ። በምርመራው ላይ የደርግ አባል መስለናቸዋል። የሚጠይቁት ጥያቄ የደርግ ሰራዊት የት ጋር እንዳለ፣ የኩባ ወታደሮች የት ጋር እንዳሉ፣ ደርግ ውስጥ ምን እንድንሰራ እንደነበረ ነው። አለመሆናችንን የምንችለውን ለማስረዳት ሞከርን። ከአንድ ከሶስት ሳምንት በኋላ ጉዳያችን ወደ ስደተኞች ጽፈት ቤት የዩናይትድ ኔሽን ሃይ ኮሚሽን ፎር ሪፊጂ እዛ እንደሚመለከታቸው ተነግሮን ልክ እንደተከበረ ሰው በቦይንግ 707 አውሮፕላን ከሀርጌሳ ወደ ሞቃዲሾ ተላከ። አውሮፕላን ጣቢያው እንደደረስን ወረድን። የሚቀበለን ሰው የለም እና ሶስታችን አይን ላይን ተፋጠን መታየት ጀመርን። በመጨረሻም ረመድ ብለን ወደሚመለከተው ባለስልጣን ጋር እንደደረስን ፊት ለፊት እንዳገኘን ኢትዮጵያ ሪፊጂ ኢትዮጵያ ምናምን ብለን ስንናገር ኢትዮጵያ አለ ሰውየው። ኢትዮጵያ? አዎ ኢትዮጵያ። አማራ በእጁ እያመለከተ ውርድ ተኛ እንድንተኛ ጠየቀን። የዛን ጊዜ ሶስታችንም መሬት ላይ ተጋድመን ተኛን። ከግማሽ ሰዓት መኝታ በኋላ መሬት ላይ እንዳለን ሌላ ሰው መጣና አንድ ታክሲ በሚመስል መኪና ተይዘን ተሳፍረን ጉዞ ጀመርን። እኛም ጥሩ ቦታ መስሎ ነበር የምንሄደው። ከመሃል ያለው የኛ ጓደኛ ዮሐንስ ወደ ሆቴል እንደሚወስዱን በአማርኛ ይናገራል። የዛን ጊዜ ይነዳ የነበረው ሹፌር ፈገግ ብሎ ሳቀ። አማርኛ ማወቁን ተረዳን። ከጥቂት ጊዜ በኋላ ይሄንበት ቦታ ከፕሬዝዳንቱ ሰይድ ባሬ ቤት ጋር የተያዘ አደገኛ እስር ቤት ነበር። ሰይድ ባሬ ከመንግስቱ ኃይለማርያም ምንም የሚለየው ነገር አልነበረም። አምልጠን ከወጣን በኋላ እንደገና ለአንድ ሳንቲም ሁለት ገጽታ ወደ ሆነው ወደ ሌላው ፋሽስት ወደቀ። ለምን ወደዛ እስር ቤት እንደተላክንም አላውቅም። እዛ እስር ቤት ውስጥ ሁለት ወር ሙሉ ከማቀቅን በኋላ እንደገና ከዛ እስር ቤት ወደ ሌላው እስር ቤት ሸንትራሌ ወደሚባለው ወደ ዋነኛው እስር ቤት ውስጥ
እንድንዛወር ተደረገና እዛ እስር ቤት እንደተዛወርን ብዙ የሚያስደነግጡ ነገሮች ናቸው የገጠሙን። በተለይ ከእስረኞች መካከል በጣም ህፃናቶች ይበዛሉ። ከ10 እና 13 ዓመት የሞላቸው ልጆች። ምግቡ በጣም አስቸጋሪ ነበር። የሚሰጠው ሩዝ ውስጥ ምንም የምናውቀው ነገር ስለነበረ መብላትም ስለነበረብን እየበላን እያለ ስንበላ ከሽ የሚል ነገር ያጋጥመናል። እና ቀስ ብለን በምንመለከትበት ጊዜ የትል ጭንቅላት ነው እና ውስጡ ነቀዝ የበዛበት ነው። ግን አማራጭ ስላልነበረን ህይወታችንን ማትረፍ ስለነበረብን እንደምን ግብ ተቀበለነው ስንበላው ከረምን። ካራቶር የሴንትራል እስር ቤት ከቆይታችን በኋላ በመሐከሉ አንድ አማርኛ የሚናገር ኢትዮጵያዊ የባሌ አካባቢ ሰው አጋጠመን፣ ሁሴን የሚባል። እሱ ፖሊሶቹን ግቦ ብንሰጣቸው አንድ ነገር ብናደርግ የምንጽፈው ወረቀት ለዩናይትድ ኔሽን ሃይ ኮሚሽን ፎር ሪፊጂስ በስደተኞች ጽህፈት ቤት መድረስ እንደሚችልና የት እንዳለን ለምናሳውቅ እንደምንችል ስለጠቆመን ቀደም ሲል ከሀገር ቤት ስንወጣ ጌዲዮን አስሮት የወጣ ሰዓት ስለነበረ ያለንበትን እስር ቤት ስማችንን ጽፈን ማንነታችንን ገልጸን ከሰዓቱ ጋር ለፖሊሱ ሰጠነው። ፖሊሱ ሰዓቱን እጁ ካስገባ በኋላ ሰሰት አድርጎ ወስዶ በወቅቱ በዩኤንኤችሲአር ጽህፈት ቤት ውስጥ ሌጋል ኦፊሰር ለነበሩት ሚስተር አውዬ ሲልቪስቴራ አቀረበልን። ሚስተር አውዬ ሲልቪስቴራም ከፍተኛ ጥረት ካደረጉ በኋላ ከሁለት ወር በኋላ ማለት ነው ከሴንትራል ፕሪዝን ከሴንትራል የሚባለው ቦታ ተፈታን። በዛ ወቅት ስደተኞቹን ከሚረዱት መካከል ዋነኛው ሚስተር አርት ዲፌር ነበሩ። The UNHCR was handling a population theoretically of 700,000 out of a country of 4 million with 35 camps spread from one end of the country to the other. One of my priorities was to attempt to flush out the various prison camps and in fact some were secret prisons, some were not. And so my understanding is that Hamdi Ali was in one of these prison groups which we attempted to get released to at least be normal refugees. Being a normal refugee still wasn't great, but it was better than being in prison. ከዚያም እንደወጣን እኔና ጌዲዮን ከርቸሌ በነበረን ልምድ የተነሳ ሌሎችን ልጆች በመጨመር ስድስት ሆነን በጋራ መኖር ጀመርን። በዚያን ጊዜ ነው ባለቤቴን አይኔንም የተዋወቅናትና ያገኘናት። ኢትዮጵያ በነበርኩበት ጊዜ በርግጥ እኔ ችግር አልገጠመኝም፣ አልታሰርኩም፣ ምንም ነገር ችግር የገጠመኝ ነገር የለም። ግን በወቅቱ በነበረው ብዙ ወጣቶች ያልቁ ስለነበር ይገደሉ ስለነበር የሀባዬ ተባሉ ያንን ነገር ማየቱ ራሱ ስላሳቀቀን እኔና ጓደኞቼ ተመካክረን ታይዘን ወደ ሶማሊያ ልንጠፋ ቻልን። ሶማሊያ በነበርኩበት ጊዜ ምንም ብዙ ችግር አልገጠመኝም መጀመሪያ ማለትም ብቻዬን ከጓደኞቼ ጋር በነበርኩበት ጊዜ። ምክንያቱም ምንም አንደኛ ሶማሊኛ ቋንቋ ይችል ነበር፣ እንደገና ደግሞ አደረም ስለነበርኩኝ በእኛ አደረም ምናምን በሚባለው ሰው ላይ ብዙ ችግር አልነበረም። አሊን ያወኩት ሶማሊያ እኔ ገብቼ አንድ ሁለት አመት እንደነበርኩኝ ነው ያገኘሁት። እሱም ከነጓደኞቹ ያው እንደ ቤተሰብ በቃ አንድ አንድ ከሚረዳው አንጻር ለሌሎቹ ሰርቤት ላሉት ለሴቶች ሸለምቦት ለታሰሩት ለተለያየ ሰው የሚያደርገውን ምናምን እንትን ይያልን ይያልኩኝ በዛው ያው ጓደኝነት ጀመርን። እንግዲህ በዛ በዩናይትድ ኔሽን ሃይ ኮሚሽን በሪፊጂ ጽፈት ቤት ቁጥጥር ስር በነበርንበት ጊዜ ስራ ለማግኘት ሞከርኩ እና ሁላችንም ሞከርን። ነገር ግን በህጋዊ መልክ ሶማሊያ ውስጥ መስራት እንደማንችል ተነገረን፣ የታወቀም ነበር። ከዚያም በኋላ ዝም ብሎ ከመቀመጥ በዩኤንኤችሲአር ቢሮ ውስጥ ማህበራዊ ጉዳይ ክፍል ነጻ አገልግሎት ለመስጠት ወስኜ በዚያም ወቅት ነው በተለይም ኢትዮጵያን እስረኞች በሃዋይ በላንታውር በሸለምቦት እስር ቤት ውስጥ ኢሰባዊ መሆነው መልክ የሚሰቃዩ መሆናቸውን የተረዳሁት። ስለዚህም እነዚህን
እንደኛ በትያዝንበት መልክ የታዙ ወገኖቻችንን በምን አይነት መልክ መርዳት አለብን የሚል ይሄንንም ለማድረግ የሚረዳን ዋንኛው መንገድ ምንድነው? የእስረኞችን ስማኘት ነበር። በዚህ በኩል ቀደም ሲል ቀድመውን ለብዙ ጊዜ የቆዩ ሶማሊያ ውስጥ የነበሩ ወይዘሮ አስተር ወልደ ክሮስ በተለይም በሶማሊያ ደሞ እስር ቤት ከስድስት ዓመት በላይ ከልጃቸው ጋር ታስረው የነበሩት ወይዘሮ ሄዋን አቡኑ ከፍተኛ አስተዋጽኦ ነበራቸው። በተለይም ወይዘሮ ሄዋን አቡኑ በዛ ለስሞችን ሰብስበው ወደ 100 ገደማ የሚሆኑ እስረኞችን ስም አመጡልን ከሳቸው ለማግኘትቻል። ቀላል አልነበረም። በተለይ ይሄ ነገር ሲሰራ ባለቤቴና ሌሎችን ጓደኞቼ ጌዲዮን፣ ኃይሉ፣ ዮሐንስን ጨምረን ከፍተኛ አስተዋጽኦ ተደርጓል። እና ብቻዬን ያደረኩት ነገር የለም ይሄን ለማድረግ። በዚህ አጋጣሚ ግን ከዛ ሁሉ ልፋት በኋላ ሊሳካላቸው የቻለው አራት ሰዎች ነበሩ ሊወጡ የቻሉት። ከጥቂት ወራት በኋላ እስካሁን ሊገማኝ ያልቻለም እንዴት ሊሆን እንደቻለ የሶማሊያ ናሽናል ሴኩሪቲ ሰርቪስ የስለላ ድርጅቱ ኢንፎርሜሽን አግኝቷል። ምን እንደምናደርግ ተደርቷል። ይሄንን ሰምተው እኔን ለሚያዝ እየተተራመሱ ባለበት ሰዓት ላይ መደበቅ አይቻል ይሄ አገሬ አይደለም እማቀው ቦታም የለም መደበቅበት ቦታ ባለቤቴን አይኔን የነገርኳት ምንድነው እሷ እንድትጠፋ እንድታመልጥ ነው። እስከምትመለስ ድረስ ግን እና አባስ መተው ከነበርኩበት ክፍል ከአራት ጓደኞቼ ጋራ ከቤት ነው መተው ወሰዱት። ከቤት ወሰዱት። እኔ አጋጣሚ ወጣ ብዬ ነበር። ስመጣ ጎረቤቶቹ ነገሩኝ መተው በአፈነው እሱና ጓደኞቹን አንድ ላይ እንደወሰዷቸው። ሄድን አንድ ላይ ገባን እስር ቤት ተቀመጥን። በአራት በአምስተኛው ቀን አብሮኝ የታሰሩት ልጆች ክፍል ቀየሯቸው። መጨረሻ ላይ ግን ያው ሞት እንደተፈረደብኝ ተነግሮኝ ወደ ሸለሞርቶ የሚባለው ክፍል ገባው። ከዛን ጊዜ ጀምሮ ከሌሎች እስረኞች ጋር አለኝ ግንኙነት ተቋረጠ። እዛ ስገባ ሱሬ ነበረኝ፣ ሸሚዝም ነበረኝ። የተያዝኩ ጊዜ ግን ሲጋራ አጨስ ስለነበረ ለአራት ሲጋራ ሱሪዋን ሽጫት በቡታንታ የቀረው። ወደ እስር ቤቱ መመለስ የሚዘገንን ነበር። በተለይም ሸለሞርቶ ውስጥ ከገጠመኝ ነገር አንዱ የሼቱ ሁኔታ ነው። እሼቱ እዛች ክፍል ውስጥ የሞት ቅጣት የሚፈጸምበት ክልል ውስጥ የተቀመጠው ብቻውን ነው። ያማዋል። አንድ ቀን እሼቱ እዛው ያለበት ክፍል ውስጥ ሞተ። የእስረኛ ጠባቂው ይመጣና ገፍትሮ ወደ እሱ ክፍል ይሰደኝና እንደ ጆንያ አይነት ነገር ይሰጠኛል። የፈለጉት እኔ እዛ ሬሳውን ጠቅልዬ እንድከተው ነው። አቅሜ አልፈቀደም። ጮኩ። ህሊናዬ በጣም ዘገነነኝ። እንደማልችል ጠራው። አባስ እንደማልችል አስረዳው። ማንም ይረዳ የለም። መጨረሻ ላይ ሌላ ሸራ አምጥተው ሰጡኝ። እኔም እንደነሱ ጨክኜበት ነው መሰል ያንን የህዝብ ልጅ በኬሻው ጠቅልዬ አሳልፌ ሰጠዋቸው። እየጎተቱት ይዘውት ሄዱ። አዎ እስር ይከብዳል። እስር የሚከብደው የመጀመሪያውን ጊዜ ነው። አንድ ሁለት ወር፣ ሶስት ወር፣ አራት ወር ይከብዳል። ከዛ በኋላ ግን እስሩን ተቀብለውት ላለመታሰር እስር መኖር የለበትም የሚለውን ነገር ለማካሄድ ለበለጠ አመፅ ራስን ማዘጋጀት ግድ ይላል። ያኔ እስር ቤቱ ይቀላል። እስር ቤት ውስጥ ቁጭ ብሎ ግን ዝም ብሎ ወይኔ ይሁኔ እስሪ መቼ ሆኑ እንዴት አመ ለምን ታሰሩ፣ ያ ሞራልን ይገላል፣ ያደቃል፣ ሰውነትን ይሰብራል። አሳሪዎቻችን የሚፈልጉት ያንን ነው፣ እንድንደቅ ነው። አለመድቀቃችንን ማሳየት ያለብን ህሊናችንን አጠንክረን መጽናታችን በምንቆይበት ጊዜ ለትግሉ የበለጠ ጥንካሬ እንሰጠዋለን። ሞት ፍርድ ላይ እንዳለው ለመርሳትልና አንዳንድ ጊዜ አይኔን ጨፍኜ ልክ አገር ቤት እንዳለው እዛ ሸለሞርቶ ውስጥ እንደሌለው አድርጌ ቆጥሬ ዝም ብዬ ከልጆቼ ጋር አብረን እንዳለን አወራለሁ። ከእናቴም ጋር እንደምነጋገር አድርጌ አወራዋለሁ።
አንዳንዴ ደግሞ ሁሉን ነገር ተውና በቃ ከእስር ቤት ወጥቼ እየተራመድኩ እየሄድኩ እንዳሉ አስመስዬ እናገራለሁ። ከጥቂት ወር በኋላ እዛ ተዘጋብኝ ክፍል ውስጥ አንድ ቀን ወደ ማታ ገደማ አባስ ሞቶ በሩን አንኳኳው። በጣም ደነገጥኩ። ልገደልም ወሰድ መሰለኝ። አብዛኛውን ጊዜ ሊገሉ ሲወስዱ ሁለት ፖሊሶች ይመጣሉ። ሰውየው ስም ይጠራል። ከግራና ከቀኝ ነው የሚሆኑት። እሰግዳለሁ ካለ ወደሚሰግድበት ክፍል ይሄዳል። የማይሰግድም ከሆነ ወደዛው ይወሰድ፣ ወደ ግድያው ክፍል ይሄዳል። ከዛ በኋላ ከረጢት አንገት ውስጥ ይገባና እጆቹ ወደ ኋላ እንደታሰሩ የመቆሚያ በርሜል አለ። በርሜሉ ጋር ቆሞ ከስልኩ ጋር ከእንጨቱ ጋር ይያዛል። ከተያዘ በኋላ በ30 ጥይት ነው የሚገደለው። የዛን ቀን ግን ሲመጣ አባስ ብቻውን ነበር የመጣው። ከዚያም በሩን ከከፈተው በኋላ ውጣ እያለ ጮኸ። ወደ ምትሄድበት ሀገር ነው ምትሄደው፣ ውጣ። ሱሪውን ለሲጋራ ሽጨው ስለነበረ ራቆቴን ስለነበርኩ አንዱ እስረኛ አንድ ብጣቂ ጨርቅ ምጠቀልለውና ሸሚዙን ወርውሮልኝ አባስ ይዞኝ ወጣ። እንደገና ወሬዲዮ ኢንተርቪው ለመስጠት እዛ ነው ለኢትዮጵያ ሕዝብ ማስተላልፈው መልእክት እንዳለ ጋዜጠኛው የጠየቀኝ። ያኔውኑ የኢትዮጵያ ሕዝብ ጸረ ፋሽስት አቋሙ ጠንካራ ስለሆነ በወታደር ስለማይስተዳደር ስለማይፈልግ ነፃነቱን ያገኛል የሚለውን ምላሽ የሰጠሁት። ሌላኛው ጥያቄ የሶማሊያን መንግስት የማይበትን መልክ ነው የተጠየቁ። የሶማሊያን መንግስት በሄድኩበት ቦታ ሁሉ ሳስታውሰው እኖራለሁ የሚልመውን መልስ መልሼ በቀጥታ በዛ ሰውነቴ ባዶ ግሬን ልብስ በሌለበት ወደ ኤርፖርት ተወሰድኩ። በመጨረሻም እንደተረዳሁት ለመፈታቴ ከፍተኛ አስተዋጽኦ ያደረገው የዩኤንኤችሲአር ጽህፈት ቤት፣ በተለይም በግለሰብ ደረጃ ሚስተር ሂራም አሩዚ ከፍተኛ መስዋዕትነት መሆኑን ተረድቻለሁ። የሶማሊያ ቆይታዬን ሳስታውስ የሶማሊያ ህዝብ ደግ፣ በጣም ጨዋ፣ ጥሩና ለሰው የሚጨነቅ መሆኑን ነው የተረዳሁት። በሶማሊያ ህዝብና በኢትዮጵያ ህዝብ መካከል ምንም ልዩነት የለም። ነገር ግን የሁለቱም መንግስታት ጭካኔን ነው ማየት የሚቻለው። አይኔ በዩናይትድ ኔሽን በሚሰሩ በነሂራም አሩዚ ስር ስለነበረች እሷንም ወደ ኤርፖርት ይዘዋት መጥተው ኤርፖርት ላይ ተገናኘን። በዛ ሰዓት ነው ደግሞም አዲሱ መኖሪያዬ በምዕራብ ካናዳ በኩል ፕሬሪስ ከሚባሉት ክፍለ ሀገሮች ማኒቶባ ዊኒፔግ ውስጥ መሆኑን ያወቅኩት። ነገር ግን ይህ የታሪኬ መጨረሻ አይደለም። እንግዲህ ወደ አዲሱ መኖሪያችን ሀገር ስንመጣ ወደ ዊኒፔግ በጣም ደስ አለኝ። ልክ ወደ ገነት እንደተሻገር ነው አድርጌ የቆጠርኩት። ስመጣ ግን ልብስ አልነበረም። ማለትም ከእስር ቤት ቀጥታ ስለመጣው ጫማ የለኝም፣ ሱሪ የለኝም። እና በዛን ወቅት የነበሩ ካውንስለሬ ወይዘሮ ማርገሬት ብላክ I worked for employment and immigration. And I dealt with immigrants, but mostly with refugees when they first came. And then as time went on, I started working with what they called government sponsored. And that was where I first met Ali Said. And our job was to, well, it wasn't just a job. As I think I told you before, when they came off the plane, it was really bad because they looked like they'd come out of the Holocaust. They were skin and bones. And I'll start to cry, which I shouldn't do. የመጀመሪያው ጥቂት ቀናት ያው እንግዲህ ኑሮውን በጠቅላላ በዊኒፔግ ውስጥ ለማስተካከል ጥረት ማድረግ ነበረብን እና ጥረቶችን ይጠይቅ ነበር። ሌላው በጣም የሚገርመኝ ነገር ስመጣ በጭንቅላቴ ውስጥ የተቀረጸው በእኔ ጭንቅላት ውስጥ ያለው አንደኛ
ኢትዮጵያ እስር ቤት ያለውን የኢትዮጵያ ወታደር በተለይ መርማሪዎችን፣ ገራፊዎችን፣ የወህኒ ዘበኞችን የሚያውቁ የማያውቁትንም ቢሆን በጭንቅላቴ ውስጥ አለ። ሰቀቀን ነው ያስ ጭካኔያቸው ይታየኛል። ብዙዎቹ ደጎች አሉ፣ ግን እነዚያ የገራፊ የመርማሪ የፖሊሶች ሁኔታ ተማሪውን ሲደበድቡት እስር ቤት ስንሰቃይ እሱ ጭንቅላቴ ውስጥ አለ እና እኔና አይኔ ነን ባለቤቴ ተያይዘን ስንሄድ ቤይ አጠገብ ፖርቴጅ እና ቤይ የሚሉት መንገድ አጠገብ አለ። እዛ እንደደረስን ከርቀት ሳይ አንድ ሰው አለ። ይህ ሰው ደግሞ እኔ በጭራሽ ይሆናል ብዬም አልጠበቅኩም። አገር ቤት ውስጥ በጣም ከሚሰቀጥጡኝ ስራዎች ከፈጸመ ሰው አንዱ ነው። ያው ግለሰብ ቀድሞኝ ፈረንጅ ሀገር ውስጥ ተቀምጦ መጥቷል እና ፊት ለፊት ሲያጋጥመኝ ቅዠት ሆነም የሄድን እየተጠጋን ስመጣ አገኘሁት እና ደነገጥ። ጤና ይስጥልኝ ቸኩሏል እሱም፣ እኔም እንደመነገጡ ጤና ይስጥልኝ መቼ ተፈታ አለኝ። ተፈታ እንዴ? አዎ ተፈታው። መቼ ተፈታ? ደንግጫለሁ። የሶማሊያ እስር ቤት ሙሉ ረሳሁት። በቅርብ ጊዜ ነው የተፈታሁት። ቀጥታ መጣ? አዎ መጣው እና ቁመናውን ስመለከተው ዩኒፎርም ለብሷል፣ የወታደር አይነት ኮፍያ አድርጓል። እና አሁን ምን ትሰራለህ? ሴኩሪቲ ነኝ። ኧረ በለው ሴኩሪቲ። አዎ እሺ ሴኩሪቲ ሴኩሪቲ እንግዲህ ሰውዬ አንድ ቃል ከተናገርኩ ትርፍ ቃል ከተናገርኩ ሊያሳስረኝ ነው ማለት ነው፣ ወይ ቀድሞኛ ቃል ማለት ነው። አሁን እንደገና ደግሞ እንደ ሶማሊያው ወይንም እንደዛ እንደ ከርቸሌ እንደ ደርግ ጽፈት ቤት ሌላ ሌላ ስቃዎች እንደገና ሊቀጥሉ ነው። እንዴት ይሻላል ነፍሴ? አሁን ወደ ስራ ልገባ ቸኩያለሁ፣ መሄዴ ነው እና ስልካችሁን ትሰጡናላችሁ? ስልክ የለንም፣ አንድም ስልክ የሚባል ነገር የለንም። አድራሻችሁ የት ነው? አናቀውም። እንዴት ትሄዳላችሁ? ካዳ በዚህ ወደ ላይ አድርገን ነው የምንሄደው። በቃ እንግዲህ እንደምን ማፈላልጊያችሁ እመጣለሁ። እሺ ደህና ሁን። ተመልሶ የሚመጣብን ይመስል ወደ መጣንበት እኔና ባለቤቴ ሩጠን ለባለቤቴ አልኳት፣ ኧረ ይሄ ሰውዬ እኮ አሁንም እንደገና ተመልከች፣ ለኢትዮጵያ መንግስት፣ ለደርግ፣ ለፋሽስት አገልግሎ ብዙ ተጫወተብን፣ ግፍ ሰራብን። አሁንም እንደገና ደግሞ እዚህ ካናዳ ውስጥ ደግሞ መጥቶ ይከታተለናል ማለት ነው። ምን እንደሚሰራ ታውቂያለሽ? ሴኩሪቲ። ያ እኮ ማለት ነጭ ለባሽ ማለት ነው። ትርጉሙ አልገባኝም እኔ ሴኩሪቲ። በኋላ ሳጣራ ለካ አንድ ህንፃ ዘበኛ ነው። እንደ ድሮ ምፈራውም አይነት ነገርም አይደለም። ከዛ በኋላ ስራ ያወጣ ብዬ እኔና እሱ ምንም ያስጨነቀ ነገር የለም። ቀንና ሰዓት ሲመጣ ያው ኢትዮጵያ ውስጥ እንፋረዳለን ብዬ ተው። እንግዲህ እኔና አይኔ ባለቤቴ አዲስ ህይወት መጀመር አለብን ባለንበት ከተማ ውስጥ። ለዛ መቼ የነበረው እርዳታ የሚገኘውና ደግሞ የሚስተካከል የነበረው በኢንተርናሽናል ሴንተር በሚባል የትርፍ የማያገኝ ድርጅት ነበር እና ወደዛ ሄድን። When I was working at the International Center and I met Ali and his wife Aini just after they first came to Winnipeg. My first impression was one of great sympathy. They were obviously both quite traumatized and confused. Everything was very new. International Center said newcomers guidebook yellow book ይሉታል። ማለትም ስደተኛ ሲመጣ ለስደተኛው አንዳንድ ያናኗር ዘዴዎችን ወይንም የዕለት ተዕለት ኑሯችን ለመምራት የሚጠቅሙንን ነገሮች የሚጠቁም ነው። ለምሳሌ ባሴት እንደሚያዝ፣ ሐኪም ቤት ሲኬድ ምን እንደሚባል፣ ስራ ሲመለከት ምን ማሟላት እንዳለብን። ኢትሴስ ፔጅ 192 ኢትሴስ ካናዲያን ኤምፕሎየር አንድ ወን ዴይ ኮል ዩ ፎር ኢንተርቪው If you don't have eye contact, they will never believe you. በጣም አስቸጋሪ ነው። እንግዲህ ያ ፔጅ እንደዚህ ያላል። ማለትም የካናዳ ቀጣሪዎች አይን ላይን በደንብ ካላያቸው የምትናገረው ነገር ሁሉ ውሸት ነው ብሎ ስለሚያምኑ አይቀበሉም ማለት ነው። በእኔ ባህል መሰረት እንዲህ አይንን አፍጥጦ ማየት ወይም አይ ኮንታክት ማለት በተለይ ባለስልጣንማ ከሆነ አይን ላይን አይተያይም። እንግዲህ አሁን ስራ መፈለግ አለብኝ እና መንግስት የሚችለኝ ቢሆንም የምፈልጋቸውን ነገሮች ለማሟላት ስራ አመለክታለሁ እና ለምን እዛ ሄጄ አላመለክትም እና አንድ ቦታ ላይ ስላለ
ግን ይሄ 190 ገጽ 192 ይሄ ኒው ካመር ጋይድስ ቡክ ወይንም የሎ ቡክ ምሉት ላይ የሚለውን ነገርኳትና አንቺና እኔ ለምን አንለማመድ ለፍቴ ተቀመጠች እና አሁን እንግዲህ አይኔ የማይመሆንሽን በደም ተመልከች እንዴ አፍጥጨ ሲያት እንዴ ታስፈራራኛለ ተመለስለኛለች እንዴት ይሻላል አሁን ሌሊቱን ብሉ አንዴ እንዲስል አንዴ እንዲስላት እንዲስል እንዲስል በቃ ሌሊቱን ሲጨነቅ አደርኩና የሚቀጥለው ቀን ሄድኩ አሁን ሳስታውሰው ዊልመር ዊንዶው ይባላል ኮሪዶሩ ላይ እንደ ተቀመጥኩትና ቀጣሪው መጣ በእንግሊዝኛ ነው የሚጠይቀኝ ሚስተር ሰይድ yes sir come in thank you sir come in አይኔን እንዲ እንዳፈጠጥ ኦኬ sir ገባውና በስል ላይ ፊት ወንበሩ ላይ ፈለ ተቀምጬ እንዲያየው ሚስተር ሰይድ yes when did you come July 1984 are you okay mr said yes i'm okay you sure okay yes i'm sure okay okay we'll call you back okay thank you sir I'm in Indian dalk I just stared on him and I just left like this and he never called me back ከቆይታ በኋላ እንዳጋጣሚ ስራ አገኘው ወደ ኋላ ለመለስና ከስራ ከማግኘት በፊት ፈልግ የነበረው ምንድነው በካናዳና በሰሜን አሜሪካ ውስጥ ያሉ ኢትዮጵያውያኖችን መገናኘትና ማግኘት ነበር ዋናው ለኔ አስፈልጊ ሆኖ ያገኘሁት ነገር የመጀመሪያ ጥያቄ ግን በሶቴን ምናገርበት የት ነው ኢትዮጵያውያኖችን አግንቼ የሶማሊያ ውስጥ ሸለምቦት ካምፕ ሃዋይ ሰርቪስ የሚማቀቁ ወገኖቻችንን በሶት ምንነግርበት ከብዙ ጣና ወረድ በኋላ ኢትዮጵያ ማህበር ዛሬ የሚታየው ሊቋቋም ቻለ ማህበሩ ተቋቁሞ በጣም የገረመ ነገር አንዱ አቃቀማቸው በላይ እነዚህ ጸረ ኢትዮጵያ ወይንም ደግሞ ጸረ ህዝብ ወይንም ደግሞ ግፍ የፈጸሙ ለእስር ለግርፋት ያዳረጉን ሰዎች የዚህ ማህበር መቋቋም ወደፊት የበለጠ ሌላ ነገር ያመጣ የሚል ፍራቻ ስላደረባቸው ብቻ ካራክተር አሳሲኔሽን እና ሌላው ደግሞ የሚሊተሪው መቶ አለቃ የነበረው ግለሰብ ለኛ ጥላቻ ከያፓ ጋር በተያዘ ጥላቻ ከፍተኛ ወሬ ማስወራት ተጀመረ እኔና ባለቤቴን ሞራል የሚያደቅ የመጀመሪያው ስም አጥፋ ሲጀመር እኔ በህይወት ከሶማሊያ እንዴት እንደመጣው ማየት ይቻላል ስመጣ ባሰቃቂ ሁኔታ ነው የመጣሁት እስር ቤት ነው የመጣሁት የመጀመሪያው ጥያቄ ለህብረተሰባችን ወሬ ተወራለት ምንድነው አሊ የሚባለው ሰውዬ ሽሹት ተጠንቀቁት ከሶማሊያ ሰው አስገድሎ ነው የመጣው ለሶማሊያ መንግስት ይሰራ ነበር እና አንዳንዶቹ መጥተው ለሶማሊያ መንግስት ነው እንደምሰራው አንተ ሰርታቸው አንዴ አትጠጉን ብለው ሰውነታችን እስከሚያልቅ ያሳፈሩን ነበር ትንሽ ቆይቶ ደግሞ ብር የለንም ኮሚኒቲ ውስጥ የኛ የኮሚኒቲ ካፒታል ወደ 3000 ብር በነበረበት ጊዜ የመጀመሪያው ወሬ ተወራው ምንድነው 20000 ብር አሊ ከማህበሩ ወስዷል ይሄ ነገር እየበዛ መጣና ባልጠበቅኩት መንገድ እኔና ባለቤቴ ከህብረተሰቡ እንድንገለል ከበስተጀርባው ግን ይሄ ሁሉ ነገር የሚካሄደው ለምን እንደሆነ ይገባኝ ነበር አንድም የነሱን የፍላጎት የሚያሟላ ባለመሆንና በአገር ቤት ውስጥ የፈጸሟቸው ነገሮች አሁን የሚፈልጓቸው ነገሮች ባለመሆን የኢትዮጵያ ኮሚኒቲ መኖሩ ስለሚያስፈራቸው አዎ እነዚህ ነገሮች ግን ትምህርት ሰጥተውኛል እነዚህ ነገሮች ግን አለመንበርከክን አለመሸነፍን በቀላሉ እጃ ለመስጠትን ወይ ያሉትን ነገር ተቀብዬ ፍርድ ቤት አለመሄድ አለበለዚያም ደግሞ ምከፍለውን መስዋዕትነት ከፍዬ የግዴታ ፍርድ ቤት መሄድ ነበረብኝ እና ለዛ ፍርድ ቤት ደግሞ ጥሩ ጠበቃዎች ነበር ያጋጠሙኝ The case was referred to me by Marjorie Solomon who was at the International Center at the time Ali is a man of great morality and pride and was very very unhappy to think that anybody might think badly of him in the community after meeting Ali I believed him and I thought that he had been wronged that he had a strong case he was extremely committed to his case ከሱ የነበረው
بسم ماطفات نبر عند اوروبا انا قطاطر بوانا فردي بيت ب 1993 عامه مرت يكفل قطر 115 ጉዳያችን ለፍርድ ዳኛው ፊት ቀረበ። በጣም የሚያሳዝነኝ ነገር እዚህ ፍርድ ቤት እዚህ ከገባን በኋላ ገንዘቡ ሙሸት ሆነ። አንደኛ የሰረቁትም ነገር የለም የሌለም ብር ነው። ሁለተኛ በቦታውም ላይ ኖርም ማላቅም ፈርም የምንም ብዬ ማላቅም ያ ሁሉ አሰት ሆነ። የመቶ አለቃ መንግስቱ አያሌው ጠበቃ ከሚጠይቁን ጥያቄ በጣም የገረመኝ ነገር አንዱ የመጀመሪያው ጥያቄያቸው ነው። ደጋግመው ጠይቁት የብላክ ቦልሼቪክ በአፍሪካ ውስጥ የመጀመሪያው ጥቁር ኮሙኒስት ፓርቲ የአፓባል ነ አይደለም ነው። አሁንም ተመልሶ ይጠይቃሉ አይደለም ነ መጨረሻ ለክብር ዳኛው ክብር ጌታዬ ሆይ የጠበቃው ጥያቄ አገር ቤት ውስጥ የሚገርፉኝ ሰዎች አስተውሰኛል ባሁን ወሰዓትም የሃፓባልና አይደለም ተብሎ የተገደሉትን በሙሉ ፊቴ ላይ ይደቀነዋል። Both Tom Denton, who was then the executive director of the International Center, and I were called as witnesses, and we were both asked to speak to Ali's character and our own impressions of him, which we did. I do remember the defendant leaping to his feet and saying that nobody should listen to us because everybody there was communist. And I remember the judge saying, well, are you trying to tell me that you think Mr. Denton and Mrs. Solomon are both communists? Actually, both Tom and I are good Tories, so it was equally funny. And the judge, who knew us both personally, I know that's why he said that, because he just thought it was so humorous. The court was in the case of the case. He said, in the case of the case, in the case of the case, in the case of the case, ኢሰባይ ሆነ ስቃይ መቆም አለበት በያምናለሁ እንዲቆም የተወራብን ወሬ በሙሉ ውሸት ሆኖ ስማችንን በንጽናልና አረጋግጥ ቻልን። የፍርድ ቤቱ ሁኔታ ተጠናቀቀ። በፍርድ ቤት ነጻነታችን ተጎናጸፈን። በእኔና በቤተሰቦቼ መካከል ሰላም ሰፈነ። ያ ብቻ ደስተኛ አድርጎን ግን ዝም ብለን አንቀመጥም። ከትግሉ ወደ ኋላ አያሸሸንም። ሌሎችንም ከመርዳት ብዙ ሰዎች ስፖንሰር አድርገናል። አሊ ስፖንሰር አድርጎኝ እዚህ ለመጣ ቻልኩኝ። እንግዲህ ያው በተለይ ስደት ሲባል ባይባሉ የስደተኛ ኑሮ በኃይል ከባድ እንደሆነ በተለይም ደግሞ አሁን ሰማ ያው ከኬንያ ስፖንሰር አድርጌ ያመጣኋቸው ስክለሰው ብዙ ወንድሞቼን ወንድሜን እህቴን እንደዚሁ ነው እህቴ ልጆች አመጣቻለሁ። አንዳንዴ ያው ለኔ በፊት በነበረው መንግስት ምክንያት በጣም አምባገነን በሆነው መንግስት ከሀገር የተሰደጄ ወጣሁኝ እና ከወጣሁም በኋላ ወደ ኬንያ ገብቼ ነበር። ኬንያ ውስጥ ዋልዳ የሚባል ካምፕ ነበረ እና በጣም አስቸጋሪ ካምፕ ጫካ ነው እና አንበሳ ያለበትና ጫካ መንጥረን ነበር እዛ አካባቢ ያረፍነው። ካናዳ ዊኒፔግ ውስጥ አሁን ይሄው ራሴ በመስራት ልጆቼንም በማሳደግ እንዲማሩ በማድረግ እንዲሁም ከባለቤቴ ጋራ ትላንትና እዛ መከራ ካምፕ ውስጥ አብረውኝ ያሳለፉ ወንድሞቼን እንዴት አርጌ እንደማወጣ ጥረት ያደረኩ ነው። ይሄው ነው ትልቁ የኔም ሐሳብ። ትግሉ ይቀጥላል። ሰላም ፍትህና ርትህ በአገራችንና በህዝባችን እስከሚረጋገጥ ድረስ ትግሉ ከትውልድ ትውልድ ይተላለፋል። ፍላጎቴ ሳውጣ ኢትዮጵያ ህዝብ ያለፈበትን ታሪክ ሰቆቃ እናቶች አባቶች ልጆቻቸውን ያጡ እናቶች አባቶች ያሳለፉትን ሰቆቃ ዓለም እንዲያቀው የማድረግ ግዴታ አለብኝ የአመን ስለነበረ በራሴ ታሪክ ላይ አተኩረ ያያይዤ ለማቅረብ ሞከርኩ። እና ይሄ ሁሉ ሀዘን ይሄ ሁሉ ትራጀዲ የኔ እናት የኔ እህት እኛ ቤተሰብ የጎረቤቶቻችን ብቻ አልነበረም የመላው ኢትዮጵያ ህዝብ ነው።
زمات رفاق في عالم حزب سلافته ميازن مقرقر مقاتل في عالم حزبهم يعقبان يال يلال يميل من تعلن يا تولد للوت يتنساو تولد هاي لسلاسين يتقافتو تولد فاشست درقن يتقافتو تولد ለመልካም ተግባር የተነሳ እንጂ ኃጢአት በኢትዮጵያ ላይ ለወርድ አይደለም እና በጥቂቶች በበደሉት ግፍ በሰሩበት አካል መወገዝ የለበትም በጭራሽ ስሙ በመጥፎ መነሳት የለበትም ያ ተውልድ መስዋዕትነትን አሳየ ያ ተውልድ ለቀሽብር ተጋለጠ ያ ተውልድ የሀገሩን ፍቅር የህዝቡን ፍቅር በደሙ ከፈለ ፍራተን አስወግዶ እምነትን ጽናትን ተላብሶ ሊከፍል የሚገባውን ከፈለ እና ሚያ ትውልድ በታሪክ ውስጥ ያለ ወደፊትም የሚኖር ትውልድ ይሆናል ለ17 አመት ያንን ሁሉ ህይወት ከበላ በኋላ ደርግ ከዳር እስከ ዳር የህዝብ ጥላቻና ትርፎ በህዝብ አመጽ ወደቀ ተንኮታኮተ ግን እንደገና ስልጣን በጠባብ ዘረኛ ወያኔ በመለስ ዜናዊ በሚመራው እጅ ወደቀ እንግዲህ ያውም ያው እንዳለ ነው ደርግ 10 ሺህ ይገላለውን ይገል ነበርና እኔ ደግሞ አሁን ገለው 100 200 300 ነው ደርግም ይገለው ተራራ ፀሐይ ነበር እኔ ደግሞ በጨለማ ነው ያ ነው እኔን ከደረግ የሚያሻል የተሻለ የሚያሰኘኝ የሚል እንትን ላይ ነው ያለው እና ምንም አይነት ኢምፕሩቭመንት የለው ናቲንግ ጭቆናና በደል እስከሚቆም የታሰሩ ጋዜጠኞች ገበሬዎች ላባደሮች ተማሪ አስተማሪ በጥቅል ህዝባችን ካለበት ሲቀስ ሲገላገል ድረስ ትግሉ ከውስጥም ሆነ ከውጭ ይቀጥላል። በጣም አመሰግናለሁ ጋሻሪ። ይለማለም መጽሐፍ ወይም ፊልም ባየው በእውነተኛ ታሪክ ነው ብዬ ለመቀበል በጣም ያዳግተኛል። ግን ካንተ ከባለቤቱ መስማቴ ጊዜም በመሰረት ደግሞ ጅጋር ያመሰግናለሁ በጣም ትልቅ ታሪክ ነው ታሪክ መቼም ጥሩም ሆነ መጥፎ መቀመጥና መነገር ያለበት ስለሆነ ይሄንን ደግሞ በመስማቴ ጅጋር ያመሰግናለሁ እኔም በጣም ነው ማመሰግነው ብራሁን በተለይ ጠይቀኝ ከልቤ ነው የነገርኩ ምንም የጨመርኩበት ነገር የለም ይሄንን ነገር ሳልነግርህ ብተው ይሄን ነገር ሳላስረዳ ጠይቀኝ ሳልመለስልህ ብቀር ጸጸት ይሆናል አየህ ብራኑ እድሜ 40 እስከሚደርስ ድረስ መሰላል እንደመውጣት ነው ከ40 በኋላ ግን ቁልቁለት ነው በኔ እድሜ ያሉ ሰዎች እነተኛውን የገጠማቸውን ነገሮች ሊያሰላልፉና ሊነግሩ ካልቻሉ ዝም ብለው ይዘውት ከመጡ ወንጀል ነው ለሚቀጥለው ህብረተሰባችን ማስተማር አይቻለም እኔ ከነገርኩ ታሪኮች የምትማርባቸው ነገሮች አሉ ስህተቶችም ሊኖሩ ይችላሉ ምርጥህ ምታስተካክለው አንተ ትመስለኛለህ እና በጣም ከልብ ያመሰግናለሁ አምታያበረከትከ ያለውን ደግሞ ቀጥልበት እኔ በማይ የኔን እድሜ በዚህ ሀገር ውስጥ ሳስበው አንተና አንተን የመሰሉ ልጆች ለብረሰባችን አሁን እየሰራችሁት ያላችሁት እንግልጋሎት ሁሉ ጊዜ ሳደንቅ ምን ሆነኝ እና በጣም አመሰግናለሁ ስለጠየቀኝ አሳሪዎቻችንም ይፈልጉት ያንን ነው እንድንደቅ ነው አለመድቀቃችንን የሚያሳየት ያለብን ህሊናችንን አጠንክረ መጽናታችን በመንቆይበት ጊዜ ለትግሉ የበለጠ ጥንካሬን ሰጠዋል ማለት
ሀገር የተሰዋች አይረሳም መልካም ስራች ለኢትዮጵያ አንድነት የሞታች ታሪክ ይኖራል ሲዘክራች ተማሪዎች የኛ ልጆች ላስታውሳ ጨካኞች ተግባር ባማገነ ሲራ ባማገነ ሲራ እናት ኢትዮጵያችን ስንት ገፍ ተሰራው ያለፈው ቁስላችን ከሆዳችን ሳይሽር ከሆዳችን ሳይሽር balen pechma bolle gasosa sutota tulalqua tarik bena osa gambella barbame bawasang abasala mukran asibale betiyet tepola aha bayesratu ለስልጣን አትሮጡ